سلام تناسلنت ملكاشو تشاتشن زاري بتجمعرو يا أفريقا برت يا مريوش كوباي يا سوماليا وبريزيدنت بإثيوبيا يسنت تايلوتش وده سبسوا دراش اندال جبا تدركو سلو كساكر بول إثيوبيا منغست من لايش ستوال انداي جبو يتدرك بيت من ماينت هيدت أن برم سيلو إثيوبيا منغست من لايش ستو بليلا بقول يا سوماليا منغست يا أفريقا برت مكمشام كإثيوبيا وده ليلا غريزا ورزند يا أفريقا برت يا مريوش انديات إنوتم تشمر زاري يوچ ودعي منستري سوماليا باوتاو مغلج استاو قوال يهولتو حاجرات فتيجا تكارو مكتلون يمياسا يو ريپورتوش يوتو يجنالو يسوماليا پريزدانت با أفريكا برت يمريوش كوبا إلاي إتوبيا سوماليان لطور موكرا لسلو بايفام كس مسرطوال بزيزو ريا ويت اندنا درغ يه إتوبيا يوچ ودعي منستر يكاد موبال دربا يكاد مو ديپلومات تلاون عدامون غابجالو عبراتشون دوتكو يون غابزالن ملغام كيسي በጣም አመሰግናለሁ ጥላሁን በአስቸኳይ ጥሪ አድርጌልህ ፍቃደኛው ነህ ስለዚህ ጉዳይ አጭር ቆይታ እንድናረግ በመምጣቱ በተመልካቾች ስም ከልብ ነው ማመሰግነው አዲስ አበባ አዋራው ጨሷል እንዴታየው ዛሬ የሶማሊያው ፕሬዝዳንት ወደ ስብሰባው አዳራሽ እንዳልገባ ተደርጊያለሁ ከዚህ በተጨማሪ ከሆቴሌ ለመውጣት በመሞክርበት ጊዜ አደናቅፈውኛል ስብሰባውንም ዘግይቼ እንድደርስ አድርጓል ወደ ህብረቱ የስብሰባ አዳራሽም እንዳልገባ ክልከላ ተደርጎብኛል سلو كساكر بوال يا أبي أحمد عزازم من لا يستطول يا إثيوبيا منغس لهولم يا أفريقيا غرات مريوش ميا درجون تبك أن يدنت كلالا ل President يا سوماليا Presidentم أدرجول لا شو الساتشوف كأدنيا سايونو براس أشوف يدنت هاي لوج دميت تبك وبا مجلس أشوف يتفتر كفتة نوصل يا أبي أحمد عزاز من لا يستطول بزونا غروش يتناسون نستي إذا تون ديتا كتاتلكم አዎ መሳይ እኔ ማይቻለው ሰጣገባውን እንግዲህ የክሱና መወቃቀስ ጉዳይ ዋናው የምንድነው የሐቅ ሁኔታ ጉዳይ የፍሬ ነገር ጉዳይ ስለሆነ መሬት ላይ ያለው ሁኔታ ሁኔቱ ምንድነው የሚለውን እንግዲህ በማጣራት ነው የሚታወቀውና ሁለቱም ተወቃቅሰዋል ሁለቱም የኢትዮጵያ መንግስትም መልስ ሰጥቷል የሶማሊያ መንግስትም ወቀሳውን ቀጥሏል እሱ እንዳለ ነው ግን ጉዳዩ ከዛም ባለፈ ሌላ ትርጉም ያለውና ከምንጩም ከዚህ በፊት ከነበረው የዲፕሎማሲያዊ እሰጣገባ እና ግንኙነት መሻከር የመነጨ እንደሆነ ነው የሚታየኝ ከዛ ውጪ የጉዳዩ ምንድነው ማነው ትክክል እውነት ነው አይደለም እሱ እነሱም ያውቁት መሬት ላይ ባለው የደረሰውን ነገር እዛ ላይ ባለው ሁኔታ የሚወሰን ነው እንጂ በማጣራት ወይም በሌላ መንገድ ሊታወቅ የሚችል ነገር ነው እንግዲህ ሁለቱም ግን ይሄኛው ወቀሳ አንስቷል የኢትዮጵያ መንግስት አላደረኩም ብሎ መልስ ሰጥቷል ምናልባት ጥላሁን ጉዳዩን በቀደም ተከተል እንመልከተው እንግዲህ ትላንትና ወደ አዲስ አበባ የገቡት የሶማሊያ ፕሬዝዳንት በአህመድ ሺዴ አቀባበል ተደርጎላቸዋል በወቅቱም አንድ ፌክ የሆነ ቪዲዮ ተለቆ ነበር በ የኢትዮጵያን ህዝብ መዝሙር ሲዘመር ረግጠው ሄደዋል በሚል በተለይ በሶሻል ሚዲያ ላይ በሰፊው ተሰራጭቶ ነበር እሱ ትክክለኛ እንዳልሆነ ወደኋላ ላይም ታውቋል ከዛን ጊዜ ጀምሮ ነገሮች ጥሩ አይደሉም እሳቸውም ወደ አዲስ አበባ ይመጣሉ አይመጡም የሚል ሰፊ የሆነ ውይይትም ሲደረግ ነበር በተለይ በማህበራዊ ሚዲያ ላይ ከገቡ በኋላ እንግዲህ ዛሬ የተፈጠረው ሆቴላቸው ጋር እሳቸው ጠባቂዎች አላቸው በኢትዮጵያ መንግስት ጠባቂዎች ወደ ሆቴላቸው እንደሄዱ ነበር ፕሮቶኮሉ ነገር ግን እሳቸው በኢትዮጵያ የደነት ኃይሎች አልሄድም በማለታቸው ሆቴሉ አከባቢ የሆነ ግርግር ነበር በኋላም ወደ እሳቸው ያሉት እንዲሆን ተፈልገና ወደ ሆቴላቸው ወደ ስብሰባ አዳራሽ ሄዱ እዛ ደግሞ እንዳይገቡ ተደርጓል እንዳይገቡ የተደረገው የእሳቸው ጠባቂዎች ናቸው መሳሪያ ይዘው መግባት ስለማይችሉ ነው ብሏል የኢትዮጵያ መንግስት ነገር ግን እሳቸው ይሄንን አይደለም ያሉት እኔም እንዳልገባ ተደርጊያለሁ ብለው ነው ክስ ያቀረቡት በኋላ ላይ ሁኔታዎች ረገቡና እሳቸው መግባት ይችላል ለአንከር ሚዲያ በደረሰ መረጃ ሁኔታው በጣም ያበሳጫቸው የጅቡቲው ፕሬዝዳንት ለአብይ አህመድ ቁጣቸውን ሲገልጹ እንደነበረ በስብሰባው አዳራሽ የነበሩ የአንከር ሚዲያ ምንጮች ገልጸዋል በሁኔታው የአፍሪካ ህብረት አንዳንድ መሪዎችም ጥሩ ስሜት እንዳልተሰማቸው ነው የተነገረው ከዲፕሎማሲ አንፃር እንዲያን ነገር የተለመደ ነው ምንድነው እንዲያነቱ ፍጥጫ
من دون غدي مساي إثيوبيا أو أفريقيا برت أستراغا جاكرنات مكما جانات لزمانات بدأم يتوقع جنراسيونا لغاسيونا يمستنغدو أن يدغاف سراوچين تتاكنا غن كويتان لج يأفريقيا برت سبساوچين بامت فلت كيزي كايدارلو أتليست مدبنيا غوا إيوش النسون غوا إيوش بيا وقتو በተሰን አዳ መንገድ ነው ስታስተናግድ የኖረችው ስለዚህ ይሄን ሁሉ ስታካሄድ በአብዛኛው ያው የታወቀ ስታንዳርዳይዝድ የሆነ ያቀባበል ስርዓት አለ ሬጉሌሽን አለ የአፍሪካ ህብረት መሪዎች ዴሊጌሽን ምን ይዞ እንደሚገባ ምን አይነት መሳሪያ ይዞ እንደሚገባ የሚፈቀድ ማይፈቀድ መሳሪያ ቁጥሩ ማን እንደሚያጅበው ወዘተ አንድ አይነት ዩኒፎርም ይሆን አሰራር አለ ስለዚህ ላንዱ መሪ የተለየ ላንዱ መሪ ያነሰ ትሪትመንት የለም አይደረግም ነገር ግን አልፋ አልፎ ምንድነው ከዚህ በፊት ይከሰት የነበረው ኤርፖርት አካባቢ ፍተሻ አካባቢ መሳሪያ ሲፈተሽ ወዘተ አንዳንድ መሪዎች እና ዴሊጌሽኖቻቸው ሴኩሪቲ ኃይሎቻቸው ይዟቸው የሚመጡት ከኛ ከኢትዮጵያ የሴኩሪቲ ኃይሎች ጋራ አንዳንድ ሰጣ ገባዎች ይገባሉ አልፎ አልፎ ነገር ግን ያ ጉዳይ እንደዚህ በፖለቲካል ትርጉም ሳይሰጠው ወዛው ላይ ይቋጫል ያው በሰጣ ኃይሎች መካከል የሚደረግ አልፎ አልፎ ሰጣ ገባ ይከሰታል ነገር ግን ይሄኛው ለየት የሚያደርገው ምንድነው ትልቅ የፖለቲካ ትርጉም ተሰጥቶት የሶማሊያ መንግስትን መግለጫ አውጥቶ በውጭ ጉዳይ ሚኒስቴሩ በኩልም ጭራሽ ሌላ ጉዳይ ሁሉ እየቀሰቀሰ እስከ አፍሪካ ህብረት መቀመጫ ሁሉ ጥያቄ ለማስነሳት ሙከራ ሲያደርጉ አይተናል ስለዚህ ችግሩ ምንድነው ችግሩ ካለታው የጸጥታ የማገድ ያለማገድ ጉዳይ ባለፈ ሌላ የፖለቲካ የዲፕሎማሲ አላማ ያለው ነው የሚመስለው እና ሌላ ችግር ስላለ በዛ ችግር ላይ ያው ችግሩን ለማጉላት ወይም ችግሩ በዚህ መልኩ ማኒፌስት ለማድረግ ቅሬታቸውን ወይም ያላቸውን እንትን ምንድነው አለመግባባት ለማሳየት ቅሬታቸውን ለማቅረብ የተቀመጠ አንድ መሳሪያ ተደርጎ ሊወሰድ የሚችል ይመስለኛል ከዛ ባለፈ ግን እንዳልኩ ምንድነው ሁኔታው የሚለው ዘው ላይ በማጣራት የሚታወቅ ነው ነገር ከሁኔታው ባለፈ ያለው ነገር ነው የምንናገረው ነገር ግን አሁን መሪዎቹ የኢትዮጵያ መንግስት በዋናነት ማንኛውም መሪ ወደዚህ ለዚህ ለአፍሪካ ህብረት ሲመጣ ወይም ለባይላተራል ግንኙነት ሲመጣ አስፈላጊውን ሴኩሪቲ ጋራንቲ የመስጠት ግዴታ አለበት ያስፈላጊውን ላይ ምናልባት የኢትዮጵያ መንግስት ያብያ መዳገዛስ ሀገር ቤት እንዲገቡ አድርጓል አቀባበል አድርጎላቸዋል ወዳደራሹ እንዳይገቡ የማድረግ ምን ምክንያት ሊኖረው ይችላል ኢትዮጵያ ከገቡ በኋላ ወዳደራሹ እንዳይገቡ ይሄን በማድረግ ሊያገኝ የሚችለው ምንም አይነት የፖለቲካ ትርፍ የለም ስለዚህ ምናልባት የሶማሊያው ፕሬዝዳንት ጠብጫሪ ወይም ደግሞ ነገር ፍለጋ ላይ ናቸው ማለት እንችላለን አው መሳይ እኔ በሶማልኩ ነው ማየው ምንድነው የኢትዮጵያ መንግስት አፍሪካ ህብረት አዳራሽ ውስጥ መሪዎች ይግቡ አይግቡ የኢትዮጵያ መንግስት ውሳኔ አይደለም የራሳቸው ውሳኔ ነው በመሰረታዊነት የኢትዮጵያ መንግስት ሊከለክልም ሊፈቅድም የሚችለው ነገር አይደለም አፍሪካ ህብረት የራሳቸው አባል የሆኑበት የራሳቸው ድርጅት ነው በስብሰባው ላይ ይሳተፋሉ እንደሚገባኝ እኔ እንዳየሁትኝ ያው አቀባበል ተደርጎላቸዋል ነገር ግን የሶማሊያው ፕሬዝዳንት የፈለጉት የሚመስለኝ በዚሁ አጋጣሚ ከገና ከጅምሩ ጀምሮ ያላቸውን በዚህ በሶማሊላንድ ጋር በተደረገው የመግባቢያ ሰነድ ላይ እና ያን ተከትሎ በተከሰተ በጣም አስቸጋሪ የሆነ የዲፕሎማሲያዊ ፖለቲካዊ ግንኙነት የደረሰባቸውን ችግር እና ቅሬታ ለማንጸባረቅ ከጅምሩ ጀምሮ እና ጉዳዩን ደግሞ አግራቤት ለማድረግ የበለጠ ለማጉላት እና ኢትዮጵያ ላይ ጫና ለማሳደር ጭምር የተጠቀሙበት ሊሆን ይችላል ብዬ ነው የምገምተው እኔ ይመስል ምናልባት አብይ አህመድ አገዛዝም አያደርጎም ብሎ መደምደምም አይቻልም ባለፈው በአፍሪካ ልማት ባንክ አመራሮች ላይ የተፈጸመው በጣም አስነዋሪ የሆነ ድርጊት በመንግስት የጸጥታ ኃይሎች የተፈጸመ ነው የሶማሊያው ፕሬዝዳንት
ከአብይ አህመድ ጋር ፈጽሞ ንግግር እንደማይፈልጉ ተክሷል። ምናልባት ዲፕሎማሲያዊ ጉሽማ ይሆን በዚ ከሶማሊያ ፕሬዚዳንት ጋር እንደዚህ አይነት ወደ ንግግር ሊያመራ በሚችል መልኩ አንዳንድ እንደዚህ አይነት መሰል እንቅስቃሴዎችን በማድረግ እንደው ፕሮቮክ ምንድን ነው የሚባለው በኃይል ነገሩን ወደዚህ ለማምጣት በአብይ አህመድ አገዛዝ በኩል የተወሰደ እንደው ሌላ አይነት ታክቲክ ነው ማለት እንችላለን። አሁን እሱን ምንድነው እኔ ማየው የጸጥታ ኃይሎቹ አድርገውት ከሆነ ስህተት ነው አይደረግም። ሁሉም መሪ ስታንዳርዳይዝድ የሆነ ዩኒፎርም የሆነ አንድ አይነት የሆነ ትሪትመንት ነው የሚደረግለት ሲመጣ ሲሄድ። ነገር ግን እኔ አሁን በገባይ መንገድ በመንግስት በኩል ይወጣ መግለጫ አለ። አሁን ሁለቱም መካካድ ላይ ናቸው። እንደዚህ አድርገውኛል እንደዚህ አላደረኩም ነው። ስለዚህ እሱ ስለሆነ የመንግስት ኃይሎች አድርገናል አላሉ አላደረግንም ነው። አትሊስት የማይደረግ እንደሆነ ከነሱም በሌላ መንገድ ኢምፕላይሊ አምነዋል ማለት ነው። ስለዚህ አይደረግም እንደዚህ ተደርጎ ከሆነም ልክ አይደለም። ለአፍሪካ ህብረት የሚመጣ ማንኛውም መሪ ኢትዮጵያ ግንኙነቷ የሻከረ ቢሆንም ለአፍሪካ ህብረት ሲመጡ ምንም አይነት ችግር ሊከሰትባቸው አይገባም። ከዚህ በፊት እንደምታውቀው መሳይ ከኤርትራ ጋራ በጣም እንግዲህ ያው ሰላም አልነበረም ለዘመናት። በዛ ወቅት ብዙ ጊዜ የኤርትራ ቋሚ መልእክተኞች አሉ አፍሪካ ህብረት ላይ የሚከለክላቸው የለም፣ ህብረቱ የነሱ ነው፣ ኢትዮጵያ አስተናጋጅ ሀገር ናት። ሁለት በዛ ምክንያት የኤርትራ ዴሊጌሽን ይመጣል ይሄዳል። እና ምን ለማለት ነው፣ አልፎ አልፎ የሚነሱ አንዳንድ ቅሬታዎች ነበሩ። በእርግጥ እንደዚህ በሴኩሪቲዎቹ አልፎ አልፎ የሚከሰቱ አንዳንድ ችግሮች አሉ። ሴኩሪቲዎች ፍተሻ እናደርጋለን ይላሉ፣ የተለየ ማንገላታቶች ወዘተ ወዘተ ይስተዋላሉ አልፎ አልፎ በሴኩሪቲ ኃይሎች ዘንዳ። ስለዚህ እንደዛ አይነት ነገር አሁንም ተከስቶ ከሆነ ስህተት ነው። ከዛ ውጪ ግን በመርህ ደረጃ ማንም ለአፍሪካ ህብረት ስብሰባ ሲመጣ ኢትዮጵያ የመፍቀድም የመከልከልም መብት የላትም። ምክንያቱም ኢትዮጵያም አንድ የአፍሪካ ህብረት ሀገር ናት። የአፍሪካ ህብረት እንደውም መቀመጫ እና የድርጅቱ ሆስት ስለሆነች የተለየ ኃላፊነት አለባት። የተለየ ኃላፊነት ከሌሎች አባል ሀገራት ለህብረቱ ስብሰባዎች እና አላማ መሳካት የተሻለ አስተዋጽኦ ማድረግ ይጠበቅባታል የሚል እምነት ነው ያለው። እንግዲህ ጥላሁን ከዚህ በፊት የሊቢያው ፕሬዚዳንት ሙአመር ጋዳፊ ሲመጡ ሙሉ ጠባቂዎቻቸውን ይዘው ነው የሚመጡት። ሌላ የአስተናጋጅ ሀገርን ጠባቂ አይፈልጉም። ሙሉ እንዳለ በፓኬጅ ነው ሲመጡ። ምንም ነገር ከሌላ ሀገር የሚፈልጉት የለም። የሶማሊያው ፕሬዚዳንት ይጠራጠራሉ። ከአብይ አህመድ አገዛዝ ጋር ክህደት ተፈጽሞብኛል ብሎ የሚያምኑ ናቸው። ትልቅ የፖለቲካ ፍጥጫ ውስጥ ነው ያሉት። ስለዚህ የኢትዮጵያ ሴኩሪቲዎችን አላመንኩም ብለው በራሳቸው የሴኩሪቲ ጠበቃለሁ ካሉ ለምንድን ነው የአብይ አህመድ አገዛዝ እዛ አካባቢ ላይ መልካም ፍቃድ አድርጎ እሳቸው በፈቀዱት የሴኩሪቲ ሁኔታ ነገሮች እንዲካሄዱ ያላደረገው? ምናልባት ከዚህ አንጻርስ የተለመደ ነገር አለ? ምንድነው መሳይ፣ አሁን ልክ ነህ። አሁን ድሮ ፕሬዚዳንት መሐመድ ጋዳፊም የግብጽ ፕሬዚዳንት ወዘተ ሌሎችም እንደዚህ አይነት ችግሮች ተከስተው ያውቃሉ፣ ሰጣ ገባዎች። ነገር ግን ምንድነው መሪዎቹ የራሳቸውን ሴኩሪቲ ይዞ ከመምጣት የሚከለክላቸው የለም፣ ይዘው ነው የሚመጡ። የራሳቸውን ሴኩሪቲ እንዳይጠብቃቸው ማድረግ ይችላሉ። ነገር ግን የኢትዮጵያ መንግስት የራሱ ሴኩሪቲ ይዞ ስለመጣ አንድ መሪ ራሱን በራሱ በኢትዮጵያ ምድር ውስጥ እስካለ ድረስ ምንድን ነው ይጠብቅ የሚል ብሎ እጁን አጣጥፎ መቀመጥ አይኖርበትም። ምክንያቱም አደጋ እንኳ ቢደርስ የሆነ አጋጣሚ ቢከሰት በኋላ ተጠያቂነቱ የኢትዮጵያ ጭምር ነው፣ ግዴታም ስላለባት በህግ ማለት ነው። ነገር ግን ይሄ ማለት ምን ማለት ነው? ይዘዋቸው የሚመጡ ሴኩሪቲዎችን የኢትዮጵያ ሴኩሪቲዎች ተክተው ይሰራሉ ማለት አይደለም። የኢትዮጵያ ሴኩሪቲዎች የኢትዮጵያ መንግስት ከለላ ግን ማድረግ አለበት፣ ቢፈለግም ባይፈለግም በአካባቢው ሆቴሎቹን የመጠበቅ ዴሊጌሽኑን የማጀብ ሌሎቹን ጥበቃዎች በውጭ ሆኖ የመስራት ስራዎችን መስራት አለበት። የእነሱን ሴኩሪቲዎች
مندنا بما فناكل ويم ريبليس سبستيتيوت بما يادر بما يتكا منجد بتبري ميسرا نكر لو اهون تشغلو متراتر اوريدي عال بولتو اكلات مكاكل متراتر سلاله لازم ندازي عينه تشغر دارسونا لاني بتام ياساسبو نغير يمنته مندناو يلكونس يا صوماليو منجد بريزيدنت بازيليك ادغا لي ايتوبيا منجست ادغا غالطنيال بلو كاسبو ያለውን የፖለቲካ ግንኙነት ማየት ይችላል የሚያሳይ ነገር አለ በጣም ይሻከረ ከፍተኛ ቅሬታ እንዳለባቸው ነው የሚያሳየው ማለት ነው ጭራሹኑ ኢትዮጵያ እንግዲህ ተታወቃለች አፍሪካ ህብረትን በማስተናገድ ለመሪዎች ከለላ በመስጠት ሌሎችን ምን ባለመግባባቶች ወዘተ ቢኖሩም እንደዚህ አይነት ስጋት ላይ ጥላት ታውቅም የሌላ ሀገር መሪዎችን አትሊስት በመንግስት ደረጃ ያንን ተላልፎ ግን ያንን ያቃሉ የሶማሊያው ፕሬዝዳንት ከዛ ባለፈ ግን የኢትዮጵያ መንግስት ደህንነቴን አደጋ ላይ ይጥላል ብለው ሲያስቡ ይሄ ሌላ ነገር ነው ማለት ነው። ስለዚህ ያለው በጣም የተበለሻሸ ፖለቲካዊ ግንኙነት አንዱ ማሳያ የሚሆነው ይሄ ነው ማለት ነው። ምናልባት አሁን ሶማሊያ የውጭ ጉዳይ መስሪያ ቤት መግለጫ ላይ ሁኔታው በደንብ እንዲጣራ በገለልተኛ አካል ይሄ የሆነበት ምክንያቱን በአጠቃላይ እንዲጣራ የውጭ ጉዳይ ሚኒስትሩ ጠይቀዋል የሶማሊያ ማለት ነው። እንደ ተገለጸውም ከሆነ ከጅቡቲው ፕሬዝዳንት ጋር ሲገቡ ነው ይላል የጅቡቲው ፕሬዝዳንት ለዚህ ነው አብይ አህመድን በዛ ስሜት ውስጥ ሆነው ሲያናግሩ የነበረው በፎቶግራፍም እንደምናየውም ያ ስሜት ውስጥ ሆነው ነው ሲያናግሩ የነበረው ምናልባት ይሄን ነገር የአፍሪካ ህብረት በትክክል ሊመረምረው ይችላል ምክንያቱም የፕሬዝዳንት ጥያቄ ነው መብቴ ተነክቷል እንዳንድ አባል ሀገር መሪ መስተንግዶ አልተደረገልኝም ይልቅስ ተጉላል ይቻለው ካሉ ሊያጣራ የሚችልበት ሁኔታ አለ ማለት ነው ምንድነው እንደዚህ አይነት ነገር ሲከሰት ቤዚካሊ ማሳይ በዚህ በእንደዚህ አይነት መንገድ አይደለም ስቴትመንት የሚወጣው የነበረው ከዚህ በፊት እንደ አንዳንድ ችግሮች ያው ይከሰታሉ እንግዲህ ሴኩሪቲዎች ተፈተሽን ይላሉ ምን ይላሉ ዲፕሎማቲክ ከለላችን አልተጠበቀም ወዘተ የሚባል በጣም ብዙ አይነት ቅሬታዎች አሉ በዲፕሎማቶች በመሪዎች ብቻ ሳይሆን በሌሎች ላይም የተደጋጋሙ ቅሬታዎች ይነሳሉ ነገር ግን ይሄ አድረስ የሚደረግበት የአፍሪካ ህብረት የራሱ አሰራር አለ ምንድነው የሆስት ካንትሪ አግሪመንት አለ በኢትዮጵያና በአፍሪካ ህብረት መካከል የተፈረመ ስምምነት አለ የዛ በዛ መሰረት ኮሚቴዎች በየጊዜው ይዋቀራሉ ሄድኳርተርስ እና ሆስት አግሪመንት በሚመለከት ያው እንደምታውቀው ያው ሶስት የፖሊሲ ሁለት የፖሊሲ አካላት አሉ የ አፍሪካ ህብረት የመሪዎች ጉባኤ እና ያስፈጻሚው የኤክስኪዩቲቭ ካውንስል የሚባለው ያስፈጻሚው ምክር ቤት ስብሰባ እንደ ከዛ በታች ደግሞ የአምባሳደሮች አሉ። በዚህ ስር በእነዚህ ስር ኮሚቴ አለ። ሄድኳርተርስ ኮሚቴ የሆስት አግሪመንት የሚመለከት ኮሚቴ አለ። እኔ ራሴ በዛ ሄድኳርተርስ እና ሆስት ኮሚቴ ውስጥ ለብዙ ጊዜ ተሳትፌያለሁ። ምንድነው እሱ በዋናነት ኢትዮጵያና ሌሎች ነው ግንኙነቱ ስለዚህ ከኢትዮጵያ ጋር ምክንያቱም ሆስት ስለሆነ ከሆስት አግሪመንት ጋር የሚገናኝ ነገር ስለሆነ ኢትዮጵያን የሚመለከቱ በጣም ብዙ አቤቱታዎች ወቀሳዎች ወዘተ የሚቀርቡበትና ኢትዮጵያ ማብራሪያ የምትሰጥበት ችግሮች ሲነሱ በትብብር መፍትሄ የሚፈለግበት ፕላትፎርም ነው ያ ፕላትፎርም ያሁን የሶማሊያው ፕሬዝዳንት እና የሶማሊያ መንግስት ያንን ፕላትፎርም አልተጠቀሙትም ያንን ከመጠቀም አስቀድመው መግለጫ ነው ያወጡት መግለጫ ሲያወጡ በቃ ችግሩ የባሰ ነው የከረረ ነው ከዚያ ከኮሚቴው ውስጥ በውስጥ መፈታቱ ብቻ ሳይሆን ፐብሊሲቲውን ይፈልጉታል ዓለም እንዲያውቅላቸው ይፈልጋሉ ማለት ነው ሁለተኛ የራሳቸው ፖለቲካ ማጀንዳ ስለሚኖር አገር ውስጥ እሱም እንዲያውቅላቸው ይፈልጋሉ ማለት ነው ስለዚህ ምንድነው እንደዚህ አይነት ችግሮች ሲከሰቱ ያንን አድረስ የሚያደርግ ኮሚቴ አለ ሰብ ኮሚቴ አለ ያ ሪፖርት አድርጎ ዲፕሎማቶች የዲፕሎማቶች ኮሚቴ ነው እና የአፍሪካ ህብረት ኮሚሽን ሰራተኞች ያሉበት እነሱ ተወያይተው መርምረው ጉዳዩን ጭቅሬታዎች ሬጉላርሊ ስለሚካሄድ ያ ኮሚቴ ስብሰባ በዛ መቅረብ ይችላል ስለዚህ ያንን ለሚመለከተው አካል ያቀርባሉ የሚመለከተው አካል የሚያስፈልገውን አስፈላጊ ነው ያለውን እርምጃ ሊወስድ ይችላል በመሪዎች ደረጃ እንደዚህ አይነት ነገር ካለም እስከመሪዎች ጉባኤ ድረስ ሊደርስ ይችላል አልፎ አልፎ ነገር ግን ያ ማለት ነው እነዚህ አይነት ሰብ ኮሚቴ ናቸው
ስለዚህ መሪዎችን የፈለጉትን ነገር ከማንሳት የሚያግዱ ኮሚቴዎች አይደለም የማገር ስልጣን ያላቸው አይደለም ያን ጉዳዮችን ግን በውስጣዊ መንገድ ለመፍታት የተደራጁ ሴት አፕ የተደረጉ የተለያዩ አይነት የኮሚቴ አደረጃጀቶች አሉ። ስለዚህ በዛ ነው እንደዚህ አይነት ሄድኳርተርስ የሆስት አግሪመንት ጋር የተገናኙ ችግሮች የሚፈቱት። አሁን ጉዳዩ ሌላ ደረጃ ደርሶ የሶማሊያ መንግስት ስለ አፍሪካ ህብረት አስተናጋጅነት የአፍሪካ ህብረት መቀመጫው ዘተ ይነሳ አይነሳ የሚል ሁሉ ያያቀምታል። እሱም ቢሆን በእንደዚህ አይነት ፕላትፎርም አይደለም በአገር የውጭ ጉዳይ ሚኒስትር መግለጫ አይደለም መውጣት ያለበት። ግን እንዳልኩ አላማው ምንድነው? ችግሩን መፍታት አይደለም። ችግሩማ በአፍሪካ ህብረት ፕላትፎርም ውስጥ ነው የሚፈተው። ችግሩ ግን ፖለቲካል ነው። ፖለቲካል ስለሆነ በአደባባይ ይወጣል። የሁለቱ ባይላተራል ሞር ኦፍ ከመልቲላተራል ይልቅ ማለት ነው። ጥላውን እንግዲህ አሁን ያነሳው ነገር አለ የአፍሪካ ህብረት መቀመጫ ነገሮች በዚሁም ይቀጥሉ ከሆነ የአብይ አህመድ አገዛዝ ለአፍሪካ ህብረት መሪዎች ዋስትና የደህንነት ዋስትናና እንደ አይነት መጉላላት ሌሎች ነገሮችም የሚቀጥሉ ከሆነ የአፍሪካ ህብረት መሪዎች የሄድኳርተሩን የዋና ጽህፈት ቤቱን መቀመጫ ሊያስብበት ይገባል ሌላ ቦታ እንዲያደርግ የሚልም ሐሳብ ቀርቧል። ይሄ የሶማሊያ ብቻ ሐሳብ አይደለም። ከዚህ በፊትም ይህንን ጉዳይ የሚያቀነቅኑ ሀገራት እንዳሉ ይታወቃል። ይችን አጋጣሚ ተጠቅማ ሶማሊያ ምናልባት ደጋፊም ልታገኝ ትችላለች። ይህ ነገር ትገፋበታለች ሶማሊያ ይህን ጥያቄ? ሶማሊያ ትገፋበታለች አገፋበትም እምልህ ይሄ እምልህ ኢሞሽን የወለደው ይመስለኛል። ስሜት ወቅታዊ ስሜት የወለደው ይመስለኛል። ትግፋበት አትግፋበት ግን አንድ ብዙ ጉዳይ ያለው አይደለም። እኔ ልንገርህ አንድ ነገር፣ ይሄ ጉዳይ በደንብ በውጭ ጉዳይ በኩልም ብዙ የተሰራበት የሄድኳርተርስ አግሪመንት እንደምታውቀው የአፍሪካ ህብረት የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሲቀየር ሁሉ ብዙ ጣጣ ክርክር ተደርጎበት እንደገና እዚያው ላይ የተረጋገጠ ጉዳይ ነው። በዳግመኛ ምንድን ነው እሱ የአፍሪካ ህብረት መቀመጫ ጉዳይ አፍሪካ ህብረት ኢትዮጵያ የኢትዮጵያ መንግስት ወይ ኢትዮጵያ የሆነ ችግር አንድ ሰው ላይ ስላደረሰ የሚቀየር የማይቀየር ጉዳይ አይደለም። ቤዚካሊ የአፍሪካ ህብረት መቀመጫ እንዲቀየር የሚያዝዝ ህግም የለም። የአፍሪካ ህብረት መመስረቻ ሰነድም አንኮንዲሽናል ነው። አንኮንዲሽናሊ ኮንዲሽን የለውም። የአፍሪካ ህብረት መቀመጫ በቃ ኢትዮጵያ ውስጥ ነው ነው ይሄ ኤክሰፕሽን የለውም። ምን ማለት ነው? ኢትዮጵያ ጥሩ ነገር ስላደረገች ስላላደረገች የኢትዮጵያ ሁኔታ ጥሩ ስለሆነ ስላልሆነ በዚያ የሚወሰን አይደለም። ምናልባት አንዳንድ ጊዜ ችግሮች ሲከሰቱ የአፍሪካ ህብረት ይልቁን ስብሰባዎችን የተለያየ ቦታ ሊያደርግ ይችል ይሆናል እንጂ የመቀመጫ ጉዳይ ግን ሲነሳ ይሄ በጣም የእንትን ጉዳይ አይደለም፣ የወቅታዊ ጉዳይ ኢቨንቶች የሚያናውጡት ጉዳይ ተደርጎ መወሰድ የለበትም። በኢቨንት ፉል አይደለም። ምንድነው የአፍሪካ ህብረት እዛ የሆነበት መሰረታዊ ምክንያት አለው። ከኢትዮጵያ ኮንትሪቢዩሽን ታሪካዊ ኮንትሪቢዩሽን አኳያ አፍሪካ ህብረት እዛው ነው የተመሰረተው። የኢትዮጵያ መሪዎች ዲፕሎማቶች በ1960ዎቹ 63 50ዎቹ አካባቢ ጀምሮ ያበረከቱት አስተዋጽኦ እና ሌሎች ምክንያቶችም አሉ። ከዚህም ከአስተዋጽኦም ባለፈ ሌሎች ምክንያቶች አሉ። ስለዚህ እንደዛ መሰረታዊ የሆነ በጣም ፋውንዴሽኑ ስትሮንግ የሆነ እንትን ነው ምክንያት ነው ያለው የአፍሪካ ህብረት የመቀመጫ ጉዳይ እንጂ አሁን አንዳንድ ጊዜ ምንድነው ኢትዮጵያ ሰላም አይደለችም፣ አዲስ አበባ ዲፕሎማቶች ፕሮቴክሽን እየሰጠች አይደለችም፣ ስለዚህ እነሳ የሚሉ አንዳንድ በጣም ብዙ ዲፕሎማቶች አይተናል። ሴኔጋል አካባቢ፣ በግብጽ አካባቢ፣ በእንደዚህ አይነት አካባቢ እንደዚህ አይነት ጫጫታዎች ግን ትክክል ያልሆኑ እና የአፍሪካ ህብረትን የመቀመጫ ስምምነትን ማዕከል ያላደረጉ ናቸው። የአፍሪካ ህብረት መቀመጫ ስምምነት እና የአፍሪካ ህብረት መመስረቻ ሰነድ ኢትዮጵያ አንኮንዲሽናሊ ኤንድ ፐርማነንትሊ የአፍሪካ ህብረት አስተናጋጅ ሀገር ሁና ትቀጥላለች ነው የሚለው። ስለዚህ አሁን ዛሬ አፍሪካ ህብረትን ከኢትዮጵያ አንስተ የትኛው ሀገር ላይ ነው የምታስቀምጠው? ማለት የአፍሪካ ህብረት ያም ሀገር እኮ ነገ ሰላም ሊያጣ ይችላል። አፍሪካ ውስጥ አንድ ጊዜ ሰላም ሲመጣ፣ አንድ ጊዜ ሰላም ሲጠፋ፣ አንድ ጊዜ የፖለቲካ እንትን ሲጎሽ ሲጠራ ነው። ስለዚህ ችግር የሌለበት የፖለቲካ የእርስ በርስ ግንኙነት የሌለበት የሰላም ችግር የሌለበት አፍሪካ አገር በአመዛኙ የለም። ልዩነቱ ምንድነው? የማግኒቲዩድ ነው። ስለዚህ በዛ የተነሳ በእንደዚህ አይነት ኢቨንቶች፣ በቅሬታዎች፣ በግለሰቦች ምክንያት የአፍሪካ ህብረት ይነሳ አይነሳ የሚሉ
አቤስታው ሲቀርቡ ዝም ብሎ ምንድነው እንትን ማለት አያስፈልግም ምንድነው መደንገጥም አያስፈልግም ልክም አይደሉም ትክክልም አይደሉም መሰረታዊ ችግርና ስህተት ያለባቸው ናቸው የገንዛቤ ችግር ያለባቸው አይነት ወቅ እንትኖች ናቸው ፕሮፖዚሽኖች ጥላውን የዲፕሎማቶች ስጋት እየጨመረ ከመጣ ባለፈው እንደሆነ አይነት የአፍሪካ ልማት ባንክ መሪዎች ላይ የተፈጸመው ድብደባ እስር እነዚህን ጨምሮ ሌሎች የጸጥታ ችግሮች ካሉ ቀደም ሲላው የገለጽከው ነገር አለ በዛ መልኩ የተቋጨና የተደመደመ ጉዳይ ከሆነ በርግጥ እንዲያነቱ ሙከራ የተሳካ ሊሆን አይችልም ጽፈት ቤት ወደ ሌላ ቦታ እንዲሄድ የሚደረገው ሆነም ቀረም ግን እንዲያነቱ ነገር እየጠረከረ ሲመጣ የአብይ አህመድ አገዛዝ ለዲፕሎማቶቹ ጥበቃ ማረክ ከሆነ ከለላ ማረክ ከሆነ እንዴት ነው የሚታየው ይሄ ነገር በምን አግባብ ሊታይ ይችላል ስለዚህ እንደዛ ሲያደርግ ምንድነው ችግሩ ማሆን ያለበት ታርጌት መደረግ ያለበት ያደረገው አካል ነው ከአፍሪካ ህብረት ጉዳይ ከሪጂሙ ከአገዛዙ ባሻገር ነው በላይ ነው የኢትዮጵያ ጉዳይ ነው የዘመናት የመንግስታት ጉዳይ ምንድነው የአንድ መንግስት ወይም የአንድ የሥራ ኃላፊ የመሪ ጉዳይ አይደለም ነው እንጂ እንዳልኩህ የኢትዮጵያን የማስተናገድ እና እንትን ችግር አይደቅንበትም ይያልኩ አይደለም እንደዚህ አይነት ባህሪ ይሄው የሁሉ ጥያቄ የሚነሳም እኮ ችግሮች ስለሚከሰቱ ነው ስለዚህ እንደዚህ አይነት የችግሮች ሲነሱ በዋናነት የአገዛዙ ችግር የጸጥታ ኃይሎቹ ችግር የኦሪንቴሽን ችግር የመንግስት ችግር ምክንያቱም የጸጥታ ኃይሎች ችግር ከመንግስት ችግር ተለይቶ መታየት የለበት ኦሪንቴሽኑ ነው ዋናው ፖለቲካው ነው ዋናው አዛዦቻቸው ናቸው ዋናው አንድ ቃል ጸጥታ ኃይሎችን ጸጥ ያስብላቸዋል አክሽናቸውን እንዲወስዱም እንዳይወስዱም ያስደርጋቸዋል ስለዚህ የሚሰጣቸው መመሪያና ኦሪንቴሽን ነው ኦሪንቴሽናቸው ማስተካከል አለባቸው አኮርዲንግሊ ያንን የኢትዮጵያን የዘመናት የዲፕሎማሲ ስም ዝና እና አፍሪካ ህብረት ጋር በተለይ በሚመለከት ስታ ያደረገችውን ኮንትሪቢዩሽን አስተዋጽኦ ከግምት ውስጥ የሚያስገባ የሚመጥን አይነት መስተንግዶ መቀጠል አለበት እንደዚህ አይነት ቅሬታዎች ሲነሱ ቶሎ ብሎ መፍትሄ መስጠት አለበት እንጂ ወደ አደባባይ ወደዚህ እንደዚህ አይነት ነገር እንዲወጡም መፈቀድ አልነበረበትም ማናናቅም አያስፈልግም ነገር ግን የኛ ሰዎች ምንድነው እንደዚህ አይነት ነገር ሲከሰት አሁን ከግምት አያስገቡትም እንደዚህ ምን እንዳልኩ ትንሽ አሮጋንስ አለ በመንግስት ጉዳይ እንደምታውቀው ወቀሳ ሲነሳባቸው አበክረው ሌላ ያው ስስ ነው እንትናቸው ምንድነው ቆዳቸው ወደ ሌላ ሪአክሽን መሄድ ነው እንጂ ችግሩን በዘላቂነት ለመፍታት እና ተነጋግሮ በውስጥ ችግሩን አድሬስ ለማድረግ ብዙ የሚሄዱበት ርቀት የለም እንደሚታወቀው በተደጋጋሚ ስለዚህ አሁን ምንድነው የሚሆነው እንደዚህ አይነት ችግሮች በቀጣ ከሪጅሙ ጋር የሚከሰቱ የሚገናኙ ናቸው ከጸጥታ ኃይሎች ጋር የሚያያዙ ናቸው ስለዚህ ወቀሰው መሆን ያለበት እዛ ፓርቲኩላር ሪጅም ላይ ያ ሪጅም የኢትዮጵያ የሆነ ወቅት ላይ መሪ ወይም ማስተዳዳሪ አፍሪካ ህብረትን በሚመለከት የአፍሪካ ህብረትን ያስተናገደነት የሚመጥን ስራ ስላልሰራ የአፍሪካ ህብረት መነሳት አለበት የሚባለው ነገር ግን የሚያስማማኝ አይደለም ትክክልም አይደለም ነገር ግን ጥያቄ ያስነሳል እንደዚህ አይነት እድሎችን ግን መክፈት አያስፈልግም ነው በኢትዮጵያ በኩል እንደዚህ አይነት ችግሮች እንዳይከፈቱ በጥንቃቄ በተቻለ መጠን ጥንቃቄ በተሞላበት መንገድ ማድረግ በተለይ ዲፕሎማሲያዊ ግንኙነታቸው የሻከሩ ሀገራት አየህ የሶማሊያው ፕሬዝዳንት ለምሳሌ በዚህ ወቅት ሌሎች አንዳንድ ሀገሮች እንደዚህ አይነት የዲፕሎማሲ ችግር የግንኙነት ችግር የመጣባቸው ሀገራት መሪዎች ሲመጡ ልዩ ሁሉ ጥበቃና ፕሮቴክሽን ያስፈልጋል ምክንያቱም አንድ ነገር ሀፕን ቢያደርግ እንኳን በመሪዎች ላይ በሚመጡት እንግዶች ላይ ተወቃሽነቱ ከዚህ የበለጠ ነው የዚያኔ ነው ይልቅንስ ሌላ አፍሪካ ህብረትንም ከማስተናገድ አኳያ ይሁን ከሌሎች የግንኙነትና የሰላማዊ ግንኙነት የዲፕሎማሲ ግንኙነት በሚመለከት የመረረ ምንድነው የባሰ ችግር ሊመጣ የሚችለው እንደዚህ አይነት ነገር ሲከሰት ነው ስለዚህ እንደዚህ አይነት ነገር እንዳይከሰት ነገሮችን አስቀድሞ በጥንቃቄ እና ደግሞ የለየ ፕሮቴክሽን አስቀድሞ ሁኔታውን በማወቅ ከግምት ውስጥ በማስገባት ተዘጋጅቶ መጠበቅና ማስተናገድ ያስፈልጋል ባይ ነው ሌላው ጥላሁን እንግዲህ ሶማሊያ እንትኗን ከፍ አድርጋለች ጥያቄዋን ክሷን በደንብ
ወደ ላይ ወጥታለች አኔክስ ወረራ በሚል ነው ባለፈው በአብይ አህመድ አገዛዝና በሶማሊላንድ ማህል የተፈጸመውን ስምምነት አስመልክታ የገለጸችው። በደንብ ነው ነገሩን ደመቅ አርጋ የመጣችውና ይሄ ወዴት ሊያመራ ይችላል የሚለው ነገር በጣም የዲፕሎማሲው ማበረሰብ በደንብ እየተወያየበት ነው ያለው። ፍጥጫው እየተጠናከረ መጥቷል። በሁለቱ ማህል ያለው ልዩነትም እየሰፋ ነው የመጣው። ወረራ ነው ያለችው። ይሄን እንዴት ማየት ይችላል? ይሄ ጥያቄ ምናልባት በህብረቱ መሪዎች ስብሰባ ላይ ተነስቶ አቋም ይያዛያዝ እንግዲህ በነገው ለት የማጠቃለያው ነገ ነው ይመስለኛል። በዛ ነው የምናቀው። አፍሪካ ህብረት ምንድነው የመጀመሪያ የሶማሊያ ወቀሳ ባለፈው በተለያየ ሚዲያዎች መሪው እንደገለጹት ፕሬዝዳንቱ አንክሴሽን ነው። አንክሴሽን ማለት ያንድን ሀገር ሉዓላዊ ግዛት ወደ ራስ ሀገር ቀምቶ ህገወጥ በሆነ መንገድ ማምጣት ማለት ነው እንግዲህ ትርጉማሚው። ስለዚህ እንደዛ ነው ወይ? ስለዚህ ሶማሊያዎቹ የሶማሊያ መንግስት የኢትዮጵያን ስምምነት ከሶማሊላንድ ያደረገችውን የመግባቢያ ሰነድ የሚያየው እንደ ኢንስትሩመንት ኦፍ አንክሴሽን ነው ማለት ነው። ኢንስትሩመንት ኦፍ አንክሴሽን ነው። ስለዚህ የአንክሴሽን ማስኬጃ ስምምነት አድርጎ ነው የሚያየው። ዋናው አንክስ ተደርጓል በስምምነቱ ላይ እኔ እንደሚገባኝ ድረስ አንክሴሽን የሚል አንዳችም ነገር የለም። እንደዚያም መታየት አለበት ብያለሁ ነው። ግን ማለት ስምምነቱ የራሱ የሆነ በጣም የተበለሻሸ ይዘት እና በውሸት በፕሮፓጋንዳ መንግስት ትዊስት አድርጎ የገለጸውና ያለው እውነታ የማይገናኝ ይዘቱና የተነገረው ነገር የማይገናኝ መሆኑ ነው እንጂ ስምምነቱ በመሰረታዊነት ግዛትን አንክስ የማድረግ ጉዳይ አይደለም። አንክስም አይልም እንዴ? አንክስ የኢትዮጵያ መንግስት አንክስ ሊያደርግም አይችልም። ነባራዊ ሁኔታውም እንደዛ አይፈቅድም። ነገር ግን ትልቁ ነገር ያ ሆነ አልሆነ አይደለም። ዋናው ነገር ምንድነው? ለሁለቱ ሀገራት ግንኙነት የሶማሊያ መንግስት ጉዳዩን የሚያይበት ሁኔታ ነው። ስለዚህ በዚህ መልኩ ካዩት እጅግ በጣም የተወሳሰበ አይነት ችግር ፈጥሯል ማለት ነው። ያ ስምምነት በቃ የበለጠ ችግሩ የተቀረረና እንግዲህ ከአንክሴሽን ማለት እኮ የሉዓላዊነት የመጨረሻው የመደፈሪያ ምልክት ነው፣ ማሳያ ነው። ስለዚህ አንድ ሀገር ሉዓላዊነት የመጨረሻ ተደፍሮ መጨረሻ ላይ ሲደርስ ግዛቷን ነጥቀህ ወደ ሌላ መውሰድ ነው። ስለዚህ የግዛት ነጠቃ እንደማለት ነው። የግዛት ነጠቃ ተደርጎብናል ካለ የሶማሊያ መንግስት የመጨረሻውን ቃል መጠቀሙ ነው። በዲፕሎማሲ ያለውን የመጨረሻውን ሲሪየስ ነገር መጠቀሙ ነው። ስለዚህ ከዛ የበለጠ ነገር የለም። ድርጅቶችንም ዓለም አቀፍ ኮሚኒቲንም ሁሉን እንዲያሳስበው የሚችለው ነገር በሚል የመረጠው ነገር ነው። አፍሪካ ህብረት ምን ያደርጋል? አፍሪካ ህብረት እንግዲህ በወቅቱ የአፍሪካ ህብረት የሰላምና ደህንነት ጸጥታ ምክር ቤት ይባላል፣ የአፍሪካን ዩኒየን ፒስ ኤንድ ሴኩሪቲ ካውንስል። እሱ አኑዋል ሪፖርት አለው ለመሪዎች የሚያቀርቡ የመሪዎች ጉባኤ ላይ። ስለዚህ በዚያ አኑዋል ሪፖርት ላይ ሞስት ፕሮባብሊ የሶማሊላንድ እና የኢትዮጵያ ቴንሽን ሊንጸባረቅ ይችላል። ሪፖርቱ ላይ እንግዲህ አሁን ዶክመንቱ ወጥቶ ተሰራጭቷል ለዲፕሎማቶች ዊዝን ዘ ኤዩ ሰርክል ማለት ነው። እዛ ውስጥ ያሉ ዲፕሎማቶች ያውቁታል። እዛ ውስጥ ሊንጸባረቅ ይችላል፣ ሊካተት ይችላል። የሶማሊያ ዴሊጌሽንም እንዲካተት ሀሳብ ያቀርባል። ስለዚህ በዛ ውስጥ ቀርቦ ለመሪዎች በሪፖርት መልኩ ሊቀርብ ይችላል። በምን መልኩ ይቀርባል ግን በዚህ በግዛት ነጠቃ መልኩ አይቀርም። ግን የአፍሪካ ህብረት እንዳልኩ የያዘው አቋም አለ። ኦልሬዲ ከዚህ በፊትም የሰጠው ያስተላለፈው ውሳኔ አለ። የሶማሊያን ሉዓላዊነት የመከበር ሪአፈር ማድረግ አለው። ይሄ የኖረ መርሄ ነው፣ ፕሪንሲፕል ነው የሚለውን ጉዳይ ኦልሬዲ መግለጫ ሰጥቶበታል። ስለዚህ ከዚያ የተለየ ነገር አይሆንም። ነገር ግን አሁንም ቢሆን የሶማሊያው መንግስት መሪን በመሪዎች ጉባኤ ላይ እንደሚያነሱት ይጠበቃል። የኢትዮጵያ መንግስትም መልስ ይዞ ይጠብቃል የሚል እምነት አለ። ስለዚህ እዛ ላይ ንግግሮችን እንጠብቃለን። የኢትዮጵያ መንግስት ሊመልስ ይችላል ላይመልስ ይችላል። አንዳንድ ጊዜ ላይመለስላቸው ይችላል። ነገር ግን በአፍሪካ ህብረት ጉባኤ ላይ የሶማሊያው መንግስት ያነሳዋል፣ የሆነ አክሽን እንዲወሰድ ይጠይቃል። ምክንያቱም ጉዳዩ እጅግ በጣም ተወሳስቧል። የተደረገበት መንገድ ባለፈው እንዳለው ስምምነቱ የተካሄደበት መንገድ ልክ አልነበረም። እንደዚህ አይነት ሁሉ ውጣ ውረድ ውስጥ የሚያስገባ አልነበረም መሆን ያለበት። እንደዚህ አይነት ስምምነት መሳይ በቀላሉ በአግባቡ ማድረግ ይቻል ነበር። የተለየ ይዘት ያለውም ስምምነት አይደለም።
ይሄ ዝም ብሎ በመንግስት ለፕሮፓጋንዳ ሲል ያበለሻቸው ነው የኢትዮጵያን ስብራት መለስን ወዘተ በሚል እንጂ እንደዛ አይነት ስምምነትም አልነበረም ይሄ ጉዳይ ስለዚህ እዛ ሳይደርስ በቀላሉ ከዚህም የተሻለ በተሻለ መንገድ ይሄን ስምምነት ማድረግ እየተቻለ ይሄው ገና እንደዚሁ ይቀጥላል እና ይሄ በዚህ መልኩ ቢታይ ነው የሚሻለው እንደው በመጨረሻ ይሄ ፍጥጫ ወዴት ሊያመራ ይችላል የሚለው ነገር ምክንያቱም ወደቡ ጉዳይ ከሶማሊላንድ ጋር ያለው ነገር በጣም በጣም አሁን ወሬውም የለም ሁለቱም ወገኖች ያነሱት አይደለም ባለፈውም ብለናል አሁንም አንተም እየገለጽከው ነው ያለው የወደብ ጉዳይ የለም የሶማሊላንድ መንግስት ይሄንን አረጋግጧል ስለዚህ ስምምነቱ ዝም ብሎ ተራ የሆነ ስምምነት ወደ ተግባርም የሚቀየር እንዳልሆነ እየታወቀ ነገር ግን ሶማሊያ በአጋጣሚ ይሄ ብሔራዊ ስሜት መቀስቀሻ አድርገውታል አሁን መሰባሰብ ያድርጉታል የውስጥ ችግራቸውን ወደ ውጪ ለማውጣት በደንብ እየተጠቀሙበት እንዳለ ማሳያ ነው የአብይ አህመድ አገዛዝ ከዛ በኋላ ምንም ያደረገው ነገር የለም አንዶር ነው የተባለው አንዶር አልፎ አሁን 16 ቀን 17 ቀኑን ይዟል ምንም ነገር የለም የኢትዮጵያ ህዝብ በባዶ ሜዳ ነው እንዳልከው ስብራትን መጠገን ተብሎ ለፕሮፖጋንዳ ነገር ግን ዲፕሎማሲው ተሰብሮ ነው ጉዳዩ ያለፈው ምን ልንጠብቅ እንችላለን ከዚህ በኋላ በሌለ ነገር ነው ሶማሊያም ዲየ ያበደቻለች እውነት ነው መሰለኝ ሁለቱም ነገሩ በሌለ ነገር ነው በሌለ ነገር ነው የኢትዮጵያ መንግስትን የሚያወራው ፕሮፓጋንዳ የሚነፈው የሶማሊያ መንግስትን በዛው ልክ ነው ነገር ግን የሶማሊያ መንግስት አንድ ነጥብ አላቸው ምንድነው የሶማሊያ መንግስት አልቲሜትሊ ምንም አይነት ዲል እንዲደረግ ከሶማሊላንድ ጋር አይፈልጉ የሚሊታሪ የጦር መስፈሪያ የጦር ኃይል መስፈሪያ ቦታም ስምምነት እንዲደረግ ፈጽሞ አይፈልጉ እሱ መግባቢያ ሰነድ ተፈርሟል ስለዚህ የሶማሊያ መንግስት እዚያ ላይ ብዥታ ላይኖርበትም ይችላል ነገር ግን ጉዳዩን በጣም ማጉላት ስለፈለጉ ነው እንዳልኩ አሁን እኔ እዛም ሀገር ውስጥ ማነው ሶማሊላንድ ሶማሊያ ውስጥም ሁሉን ያዩ ሰዎች እንደሚነግሩን ከሆነ ሁሉ ምንድነው ስምምነቱ መግባቢያ ሰነዱ ሁለት ነጥብ ነው ያለው በቃ እኛም በዚህ በፊት ብለናል ላይ ከነዚህ ውጪ ሊሆን አይችልም በሚል አንደኛው የሶማሊላንድ ሉዓላዊነት ጉዳይ ነው ከሶማሊላንድ በኩል በኢትዮጵያ መንግስት በኩል ደግሞ የጦር ኃይል መስፈሪያ ቦታ ጉዳይ ነው ሌላው አጃቢ ነው ሌላው የንግዱ ወዘተ የሚባለው በዛ በኩል በዛ በተደረገው ቦታ በኩል ሳይሆን ከዚህ በፊት በነበረው በበርበራና በሌሎች አካባቢዎች በኩል ይደረግ የነበረውን ሪስቴት ማድረግ ነው እና ፕሮሚስ ዝም ብሎ ዲፕሎማቲካሊ ወደፊት እንተባበራለን ወዘተ የሚባል ጠቅላላ የሆነ መግባቢያ ነው ዝም ብሎ በንግድም በምንም እንተባበራለን ትላለህ እኮ ማንኛውንም ሀገር ስታገኘው እንደዛ ነው የምትል በዲፕሎማሲ በነገራችን ከዛ ባሻገር የስምምነቱ የመግባቢያ ሰነዱ አንኳር ሁለት ነጥቦች በሶማሊላንድ በኩል የአገራው እንደ ሀገር እውቅና የማግኘት ጉዳይ ነው በኢትዮጵያ በኩል ደግሞ የጦር ኃይል መስፈሪያ መቀመጫ ጉዳይ ነው እሱ ነው በመግባቢያ ሰነዱ ላይ የሰፈረው ከዚያ ባለፈ ያዛ የቦታው የጦር ኃይል መስፈሪያ ቦታው ላይ ያንን ቦታ በሚመለከት ማለት ነው ከዛ ባለፈ ያለ ሌላ ነገር የለም በንግድ እንተባበራለን ወዘተ የተባለው በዚያ መንገድ አይደለም በዚያ ቦታ አይደለም የኢትዮጵያ መንግስት ወደብ አገኘ የኢትዮጵያ ስብራት ተመለሰ ወዘተ የሚለው ውሸት ነው እሱ ለፖለቲካ ፕሮፓጋንዳ ለሀገር ውስጥ ፖለቲካ ፍርጆታ ተብሎ የተደረገ ነገር ነው እንጂ ትክክለኛው የሜሞራንደም ኦፍ አንደርስታንዲንጉ ይዘትም እሱ አይደለም የሚያመጣው ውጤትም በዚያ ልክ ነው መሰፈር ያለበት ነገር እኮ ምን ነገር እኮ ነው ይሄም የሚያወሻሽ ነገር እኮ አይደለም መሳይ ይሄው ስምምነቱ እኮ እንግዲህ ወደ ምንድነው መግባቢያ ሰነድ እኮ ወደ ተፈጻሚነት ሲቀየር አሁን ስምምነት እንፈራረማለን በአንድ ወር ጊዜ ውስጥ ብለው ነበር አልተፈረመም እንደማይፈረም ይታወቃል በአንድ ወር ጊዜ ውስጥ ነገር ግን ቢፈረም ራሱ ወደፊት ይሄንን ጉዳይ በዝርዝር የሚገልጽና የሚያወጣ ነገር ነው ምን እንዲዋሽ ምንም ነገ የሚታይ ነገር አይደለም ነገር ግን የኢትዮጵያ መንግስት ለዛሬው ነው በቃ የሚፈልገው ፋታው ነገ ደግሞ ሌላ ነው አይ ነገ ሌላ ነው ዛሬ ግን መቀመጫው ላይ በጣም አደጋ ስለተፈጠረበት ያችን ነገር ለማሻሻል ዳይቨርት ለማድረግ እንደ ዳይቨርሽነሪ ፖሊሲ ነው የተጠቀመበት ምን ነው ለዛ ነው እንጂ ቤዚካሊ የስምምነት የወደብ ጉዳይማ ቢመለስ ሁሉም ሰው ከዳር እስከ ዳር ተቋሚም ይሁን
የመንግስት ደጋፊም ይሁን ኢትዮጵያው እየተባለ በሙሉ መደገፍ አለበት ወደብ ማሲመጣ ወደብ የሚገኝ ከሆነ ነገር ግን ዝም ብሎ በሆነ ባልሆነ ውሸት እና አሉባልታ ወደብ ተገኘልህ ሲባል እውነት ነው ወይ ብሎ መመርመር አለበት እንጂ ዝም ብሎ ሆ ማለትም አግባብነት የለውም ያ ችግር ፈጥሮ ዛሬ ይሄው ለዚህም በአፍሪካ ህብረትም ኢምባራስ የሚያደርግ አይነት ወቀሳ እየቀረበብን ያለው በዛው ዲፕሎማሲያዊ ስህተት ምክንያት ነው እንጂ በመሰረቱ የሶማሊያ መንግስት ይህ ነው የሚባል መሬት ላይ ያ ደርሶበት ወይ ምናምን ጉዳይ ስለሆነም ስላልሆነም አይደለም ቢደርስም እንኳን የሴኩሪቲዎች አንገላቱኝ ወዘተቢሆን እንኳን በውስጥ ሊታይ የሚችል ነገር ነበር እንጂ በዚህ ልክ የሚወጣ ነገር አልነበረም ስለዚህ ትልቁ ጉዳይ የነበረው ከሳምንታት ከአንዶር ጀምሮ ያለው እጅግ የሻከረ የዲፕሎማሲያዊ ግንኙነት ማሳያ ተደርጎ ነው መወሰድ ያለበት ይሄ ዛሬ ሴኩሪቲዎች ከለከሉት አልከለከሉት ብዙ ምን የተጣም ትልቅ ጉዳይ አይደለም ነገር ግን ያን ተያይዞ ሌሎች እንደዚህ እስካሌት ያረጉ ምናምን ይው ሄደው ምንድነው ሶማሊያዎቹ ያሉት መሳይ አንድ ጊዜ ከግብጽ ጋር እንጋብዛታለን ግብጽን እናመጣለን ሶማሊያ ላይ ይሄው ግብጽ ዛሬ ፕሬዝዳንታችን ሄዱ ዛሬ ሌላ ሀገር ሄዱ ምናምን እየተባለ የኢትዮጵያን ጣላቶች ፍለጋ ተጀምሯል በሶማሊያ በኩል ባይዘው የኢትዮጵያ ላይ በጣም ኔጌቲቭ ሆነ እየታላቸው የሚሉትን ሁሉ አካል እየቀረቡ ኑ ያሉ ነው ያሉት ዛሬ ሶማሊያዎች ይሄ የነሱ ችግር አለበት ነገር ግን በመሰረቱ ምንጩ የሶማሊላንዱ የመግባቢያ ሰነድ ጉዳይ ነው ስለዚህ ሶማሊያ ውስጥ አሁን የሚያስፈልገን ብዙ ነገር አለ መሰራት ያለበት የኢትዮጵያ መንግስት እንኳን እስከዛሬ ድረስ ይሄንን ቴንሽን ለማርገብ ይወሰደው ይሄ ነው የሚባል እርምጃ ነው እስካሁን አልሰማውም አላየውም ግን ዝም ብሎ ተቀምጧል በቃ ምንም እንዳልተፈጠረ እንደውም ጭራሽ ችግሩን የሚያባብስ ዛሬ ጠቅላይ ሚኒስትሩ ሶማሊላንድ ሊሄዱ ነው ዛሬ እንደዚህ ልናደርግ ነው የሚባል ዝም ብሎ አተታ እንት ነው ሪፖርት ነው የሚወጣው ያለው እንደዛ አይደለም እኮ ስምምነት ስታደርግ እንደዚህ አይነት ሜሞራንደም ኦፍ አንደርስታንዲንግ መግባቢያ ሰነድ ላይ ስታደርግ ይሄን ያክል ማጫጫህም ባላስፈልገ ነበር እና ከዛ የመነጨ ነው የሶማሊያውም ፕሬዝዳንት ወቀሳም የዛሬ አፍሪካ ህብረት አምባጓሮም ከዛ ተነጥሎ የሚታይ አይደለም ምንጩ እሱ ነው ያው እንግዲህ የለየለት እነሱ በቃ አክርፈናል አፍረናል ብለዋል እንግዲህ ሶማሊያዎች የት ይደርሳሉ እንግዲህ ወደፊት የምናየው ነው በአንድ በኩል ከፍተኛ ተጽኖ አለው እምልህ አናንቀ ሶማሊያ ምንም አታመጣም ብለህ የምትተው ነገር አሁን አንዳንድ ሰዎች እንደዚህ የሚሉት አያለውኝ እንደው በዲፕሎማቶች አካባቢ እንኳን ምን ታመጣለች ሶማሊያ የወደቀች ሀገር ናት ፊልድ ስቴት ናት ለራሳቸው ማይሆኑ እንኳን እኛ ጋር ሊገጥሙ ወዘተ እሱ እንዳይደረስ ነው እኮ ትልቁ የዲፕሎማሲ ነጥብ እኮ ከሶማሊያ ጋር የሚደረገው ዲፕሎማሲያዊ ግንኙነት እስካሁን ሰላማዊ ሁኔታ ፈጥሮ ነገሮች ወደ ተሻለ ደር ትብብር እንዲያድጉ የማድረግ ነበር ስለዚህ ወደ ኔጌቲቭ ነገር ሲሄዱ ምን ታመጣለች ምንም እኮ ምን ኢትዮጵያ እኮ እንደዚህ ለዘመናት የቆየች እንደዚህ አይነት የጸናች ምን ያለች በአገርናት ወዘተ የሚሉት መልስ እሱ ሽንፈት ነው ስለዚህ ዲፕሎማሲያችንን ተውት ምን ኢትዮጵያ ናት ትቀጥላለች እንደማለት ነው እሱ ማለት ስራዬን አልሰራም ስራዬን ሰራው ኢትዮጵያ እንደሆነች ትቀጥላለች የሚሉት ነው አንዳንድ ዲፕሎማቶች አው ኢትዮጵያ ለዘመናት ሪዚሊየንት የሆነች አገርናት በውጭ ሀገር ጫጫታ በመናምኖች እንትን ወቀሳ ወዘተ አትናወጥም ምናምን የሚሉ መልስ አለ እውነት የኢትዮጵያን ሪዚሊየንስ የኢትዮጵያን ታላቅነት ማንንም የሚክድ ሰው የለም ነገር ግን እንደዚህ ሲሉ እነዚህ ሰዎች ስራችን ባንሰራ ማጣጥፈን ብንቀመጥም ኢትዮጵያ እንደሆነች ትቀጥላለች እንደማለታቸው ነው ወይ እኛ እኮ ያልናቸው የሚጠበቅባቸው እኮ የተሻለ ነገር ይምጣ ይታይ ወደኋላ ሳይሆን ወደፊት ፕሮግረስ እናድርግ የሚል አካሄድ ነበር ምንድነው ፍላጎት ነው ያለው ስለዚህ ዝም ብሎ አንዳንዱ ስራውን መስራት ሲያቅተው ኢትዮጵያ ምንም አታመጡም ምንም ቢንጫጫለ ማለት ዲፕሎማሲ ማለት የኢንተርናሽናል ኮሚኒቲውን ሐሳብ አስተሳሰብ እይታ መቀየር ነው እሱን መቀየር ካልቻል ፌል አርጋል ማለት ነው እሱን ሲያቅተን ኢትዮጵያ ምን ታመጣላችሁ ካል
إثيوبيا تنكر راجرنات من تامر الله شو دميل أنت كا جبه دبلوماتنا أنت يجاك زي سرها بقى موت على مالتنا أنت راسه هو كنا سته مالتنا سرها ما موتنا هو كنا أنت زرو زرو وده حجر تنكر إنتنا بقى براسوا إن itself براسوا إثيوبيا تنكرنات من ما يمت أمبلو هات أتفن دمك أمت مالتنا سو يدي دبلوماسين ودكات يدي دبلوماسين شنفت راس هو كنا عند مستثنا وني مايو ملكات يعلبه أنت ما عندنا سام من حال ما نقدر ملكام جنينة فترة حال إيه عندنا دستنا كان داعر كار نيجاتيف هنا جنينة سفتر حجر وتلك إنهن تنش السوم وسر يعلبه عند دبلوماسي أو كشفتنا وده اللي أنا نقدر وده تورنات وده على مقبلات وده مبعارو نقدر تيسكاليت ميادر جود دبلوماسي فيل سيادر جنو بني رامان غير تقبل ميكتلو سلازي إثيوبيا تعلق أجرنات ريزيلينت نات من ما تامتو من عامن إني لو نجر دبلوماسيو كتشنفة زم من عند لاست ريزورت متكامل بدنا وسو منجر إثيوبيا تعلق النت من عامن بزي ملقارن لما ذكر يعني بس بعدين لام بتامنو ما مسجناو بقديو زوريا أشر كوي ثال ما درك بلن بدم بسافيو نجروتشن نكاكتنا لياو دبلوماسي كشفت دبلوماسي سبرات دارلا بتلاي يابي يا مدا غزاز بوقت لاي باغرات تقم لاي يتمسرته ساينساوي يونه دبلوماسي ياتكلا يوچ غداي بوليسي اندما يكتل كزي بفيت مانستنال سلازي ازا وطيتن نو يايين يالله نو يسو اغير هدو تنكتوال ودرنم طلانم غدايو تلق نو تنيش نو سايون باندم يون بليلا يسو اغير تنكتوال سلازي سوماليا كمتن يالفه بتيچو انكون مكنيات يلاتم مالت ايتشالم مكنيات الله تجن شواتوا وأن النت من دون بالو يفيلو كفيلو بلاينون ده تبالو أي نشواتنو مكنيات من وراثهم كده بتأم يجوا تشالي شو يعكروس شغوران أو تها بدو بوشو لما لاكك متادرقون كسي كاسينو ودرنم تلانم يراسا تشينن بيت مسافر سبنا بربن جات تشينن مسافر سبنا بربن جات تشينن مال سب سبنا مزيم زام نكاكتن ياو كتناو تنش توري على نغنيتا لاين يالو رزيج غرو ያለበትን በደንብ መመርመር የሚያስፈልግ ይመስላል አጠቃለና ምትሎ ካለ በመጨረሻ መሰግናለሁ ይሄው ነው እኔ ምነው ምንድነው እንደዚህ አይነት ዲፕሎማሲያዊ ክስተቶች ሲከሰቱ በአግባቡ በቶሎ ብሎ አክት አድርጎ በቶሎ መፍታት ነው እንትንም የሚያስፈልገው እንጂ ሌላ እንትን ውስጥ መግባት አያስፈልግም ጉዳዩ መልስም በአደባባይ አይደለም መስነበረ መሰጠት የነበረበት እንደዚህ አይነት ጉዳይ በውስጥ በዚያው መስመር ተፈታው ነበር ተፈታው ነበር ስለዚህ አሁን አፍሪካ ህብረትን ሳይድላይን ጉዳይ አድርጋችሁ ወደ ፌስቡክ እና ይሄ ሶ ሚዲያ ላይ ንትርክ ሰጣ ገባ ውስጥ መግባት አላግባብ ነው የሚል እምነት ላይ ያለኝ ከዛ ውጭ ግን የአፍሪካ ህብረት ኢትዮጵያ የአፍሪካ ህብረት በጣም ለጋስ አስተናጋጅ ለዘመናት አገርናት ይሄ ስም መጠልሸት የለበትም በአግባቡ መያዝ አለበት ኢትዮጵያ ለአፍሪካ ህብረት በጣም ከፍተኛ አስተዋጽኦ ካደረጉ ሀገራት ቀዳሚዋ ናት እኔ በእኔነት እንደ ኢትዮጵያ አይነት ለአፍሪካ ህብረት አስተዋጽኦ ያደረገ ሀገር አለ በየዓለምንም የአፍሪካ ህብረት የመቀመጫ ጉዳይ ደግሞ በምክንያቶች በሁነቶች የሚመሰረት አይደለም ኢትዮጵያ አንኮንዲሽናሊ ፐርማነንትሊ የአፍሪካ ህብረት መቀመጫ ናት ነገር ግን ይሄንን የሚጠይቁ አንዳንድ አካላት ሲመጡ ዝም ብሎ በሚመለከተው የዲፕሎማቲክ ፕላትፎርም እንዲህ አይነት ነገር አታድርጉ ብሎ በውስጥ መስመር ማነጋገርና መፍታት ያስፈልጋል ሌላው የኢትዮጵያ መንግስት ለደህንነቶቹ ለሴኩሪቲዎቹ የሚሰጠው ኦሪየንቴሽን ራሱ ትልቅ ኢምፓክት አለው በሀገር ኢሜጅ ላይ በአፍሪካ ህብረት ላይ በተመለከተ በተለይ ኢትዮጵያ ያላት ተሳትፎ ላይ ትልቅ ኢሜጅ ነው አሁን በጣም ብዙ ሀገሮች እንደዚህ ኮምፕሌን የሚያደርጉ ከሆነ የተጠራቀመ ግራይቫንስ ጥሩ አይሆንም በየለቱ የሚንጸባረቅ ዛሬ አንተ ላይ ትንሽ ነገር ከፈጠረችብ ነገ ደግሞ አንዱ ላይ ለምሳሌ ተራ ዲፕሎማታቸው እንኳን ሲፈተሽ ወይም አንድ ነገር ሲሆነው ሲያነሱ ሁሉም ሀገር እንደዚህ አንዳንድ ችግር ከደረሰበት አት ዘ ኢንድ ኦፍ ዘ ዴይ አኩሙሌት ማድረግ ስለሚመጣ እንደዚህ አይነት ነገር እንዳይከሰት በውስጣዊ እንደዚህ ብሎ በአደባባይ ሳይ በሚመለከታቸው የአፍሪካ ህብረት ፕላትፎርሞች ጉዳዮችን ማብረድ ያስፈልጋል የሚል እምነት ነው ያለኝ አመሰግናለሁ አንዳንድ ዘግይቶ የሚወጡ መረጃዎችም አሉ በተለየ መንግስት ደጋፊ በሆኑ
የተለያዩ ሚዲያዎች ላይ የሚወጣው የሶማሊያ የጸጥታ ኃይሎች ያልተፈቀደ መሳሪያ ወደ አፍሪካ ህብረት ቀጥር ግብ ይዘው ሊገቡ ሲሉ በቁጥጥር ስር ዋሉ የሚል መረጃ ያወጡ ነው። በዚህም በኩል ነገሩን ማርገብ ይገባ ነበር። በአብይ አህመድ በሚያሰማራቸው የሚዲያ ሰዎችም በሰፊው ነገሩን ለማጦዝ የጦር መሳሪያ ይዘው ሊገቡ ሲሉ ተያዙ ነው። ይሄ ቀደም ሲል እንዳለው የማይመስል ነገር ነው። በዛም የማይመስል ነገር አለ በሶማሊያም በኩል። በእነዚህም እንዲህ አይነት ክስ ይዘው የሚመጡትም የማይመስልና ነገሩን የበለጠ ለማጦዝ የሚደረግ ሙከራ ነው። ለማንኛውም ይሄ ጉዳይ ምን ደረጃ ላይ ሊደርስ ይችላል ከሰሞኑ የምናይ ይሆናል። ጨርሰናል ጥላሁን? አመሰግናለሁ።